እና እዛ አለቀ ብዬ ስመጣ እዚህ ማለት መሮረ በህይወት በሰላሙ ዙሪያ ይከብዳል። ለምን? በነፃነት የመስራት እንትን የለም። በነፃነት የመንቀሳቀስ መጀመሪያ ላይ ስሜ ያዩ አለም ጤናው እባላለሁ። እሺ፣ በዚህ በጀት አመት በ2011 በጀት አመት ውስጥ 14813 ወንድ፣ ሴት 9876 በድምሩ 24689 በበጎ ፈቃድ አገልግሎት አሰጣጥ ዙሪያ እናሳተፋለን ብለን እናስባለን። በዚህ በጎ ፈቃድ አገልግሎት አሰጣጥ ላይ ይሳተፋሉ ብለን የምናስባቸው ሰዎች በዘንድሮ አመት 12ኛ ክፍል የተፈተኑ ተማሪዎች፣ ምሩቃን ተማሪዎች እና ዩኒቨርሲቲ ላይ ከአንደኛ አመት ጀምሮ በመማር ላይ ያሉ ተማሪዎች ሲደመር በቴክኒክ ደረጃ ተመርቀው አሁን ላይ ስራ እየፈለጉ ያሉ ተማሪዎችን ያሳትፋል ብለን እናስባለን። ከዚህ አንጻር በተለይ እንደተባለው ከዩኒቨርሲቲ አካባቢ የሚመጡ ተማሪዎች ከብዙ ብሔር ጋር አብረው የቆዩ ተማሪዎች ናቸው። የተለያየ አመለካከትና አስተሳሰብ ያላቸው ናቸው። ይህንን የተለያየ አመለካከትና አስተሳሰብ የጋራ በማድረግና ቀጣይ ወደ ስራ የአእምሮ ዝግጅት እንዲያደርጉ ያመች ዘንድ በ14/011 ዓመተ ምህረት የጋራ የውይይት መድረክ ፈጥረናል። በዚህ የውይይት መድረክ ዙሪያም ጥሩ የመግባባት ስራ ተሰርቶ ወደ ስራ ሊገቡበት የሚችል አቅም ፈጥረናል ብለን እናስባለን። እንደ አጠቃላይ በበጎ ፈቃድ አገልግሎት ይሰራሉ ተብለው የሚታሰቡ እንደወረዳችን አንደኛው የማጠናከሪያ ትምህርት መስጠት ነው። ሁለተኛው ችግኝ መትከል ነው። ሶስተኛ አብዛኛውን ያው ማህበራዊ የሆነውን ችግር ለመፍታት የአቅመ ደካሞች ቤት መጠገን መስራት ነው። ድልድዮችን ማጠናከር ነው። እነዚህ ተግባራት ይሰራሉ ብለን እናስባለን። በአጠቃላይ ከነዚህ ስራዎች ውስጥ በተለይ አሁን ከሚነሳው አንጻር ስናይ በተለይ የተተከሉ ችግኞችን ተመከባከብ ጋር ተያይዞ ያሉ መሰረታዊ ችግሮች ይስተዋላሉ። እነዚህ ችግሮች ደግሞ እየተስተዋሉ ያለው እንደ አጠቃላይ መጀመሪያም በጎ ፈቃድ አገልግሎት ሲባል ከህብረተሰቡ ጋር በቂ የሆነ መግባባት ተፈጥሮባቸው ህብረተሰቡ አምኖባቸው የሚሰሩ ስራዎችን ህብረተሰቡም አምኖ በመጠበቅ በመንከባከብ ደረጃ ትልቅ መስዋዕትነት ይከፍላል ብዬ አስባለሁ እና ከዚህ አንጻር ሲወሰድ ባለፈው አመት በርካታ ችግሮች ያነሷቸው አሉ ተማሪዎች። እነዚህን ችግሮች ላለመድገም በቀጣይ እናደርጋለን ብለን ያሰብነው አንደኛ በጎ ፈቃድ አገልግሎት የሚሰጡ ተማሪ ወይም ወጣቱ ክፍል ይህንን ችግር ለመፍታት ሲታሰብ በቀበሌ ደረጃ በተለይ ችግኝ የሚተከልባቸው አካባቢዎችን የጋራ የማድረግ እነዚህ አካባቢዎች ከተለዩና የጋራ ከተደረጉ በኋላ ደግሞ በቂ የሆነ እንክብካቤ ከአጥር ጀምሮ እንዲደረግላቸውና በተለፋባቸው ልክ ቀጣይ አገልግሎት የሚሰጡበትን ምቹ ሁኔታ መግባባት ተፈጥሮ ወደ ተግባር ይገባል ብለን እናስባለን። ተማሪ ዘመኑ ጽጌ እባላለሁኝ። የጅማ ዩኒቨርሲቲ የሚድዋይፈሪ ተማሪ ነኝ። በጎ አድራጎት ማለት ያው ያለምንም ክፍያ ለህሊና እርካታው ሲል የሚሰራው ለማህበረሰብ ይሆናል ወይ ለግለሰብ ማገልገል መቻል ማለት ነው። በጎ አድራጎት ማለት ያው በጎ አድራጎት ለአካባቢ ማህበረሰብ ለምሳሌ ድልድዮችን ልትሰራ ትችላለህ። እንደ እኛም እንደተማር የማጠናከሪያ ትምህርት ልንሰጥ እንችላለን እና እሱኛው ትምህርት ልክ በጋ ላይ የምትማረውን ትምህርት እንደ ቅድመ ሁኔታ ይጠቅምህና ልክ ቀለል ያደርጋል ማለት ድልድዮች ከተሰሩ ማህበረሰቦች በድልድዮች ይገለገላሉ። ሌሎችን በጎ አድራጎቶች ከቢዝነስም አንጻር ገንዘብ ይቆጥባሉ። ለሀገርም ያው እንደዚህ እያለ ይሰፋል። ምናልባትም ከእነዚህ ትምህርት ማጠናከሪያ ትምህርት የተሰጣቸው ተማሪዎች የዚች ሀገር ሀብቶችም ስለሆን እነሱን በማጠናከር ያው ለሀገርም ያን ያህል ፋይዳ ይኖረዋል ማለት ነው። በጎ አድራጎት እንግዲህ እኔ ዩኒቨርሲቲ ከገባሁበት አመት ጀምሮ ክረምት በምንመጣበት ጊዜ እኔና ጓደኞቼ በተለይ ደግሞ የማጠናከሪያ ትምህርት በመስጠት ልክ ከፊት የነበሩን እኛ ኤሌመንታሪና ሀይ ስኩል በነበርንበት ጊዜ ከፊት ያስተምሩብን ማለት እየተማርን ነበር እኛ በዛ መንገድ። አሁንም እኛ ማጠናከሪያ ትምህርት በመስጠት እንዲሁም 2009 ሞዴል እኔ አንጅኔ አካባቢ ነበረ ማጠናከሪያ ትምህርት ሲስተም ነበረው እና ሞዴል ተብለን እዚህ ከወረዳ የሽልማት እንትን ተሰጥቶናል። ስሜ መለሰ ሰለሞን ይባላል። 5ኛ አመት ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ተመራቂ ተማሪ ነኝ። በጎ አድራጎት ማለት ካለምንም ክፍያ የምታደርገው ነገር ነው።
የበጎ አድራጎት ጠቀሜታው እንደኔ የሚወስደው ነገር ምን መሰለህ? በቃ የውስጥ እርካታ ነው። ያለህን ነገር ወይም ትሰጣለህ፣ ሌላ ነገር ጥቅም ሳይሆን መጠበቅ ያለብህ የውስጥ እርካታ ነው። በቃ በጎ ፍቃድ አገልግሎት ስትሰጥ ፈተናዎች አሉ፣ የታወቀ ነው። ለምሳሌ እያስተማርን ምናምን ኢቭን ቾክ ለማግኘት ስንት ተጨቃጭቀን ምናምን መጽሐፍም ምናምን አሉ። አንዳንድ አመት ላይ በቃ ሁሉ ነገር ብዙም ፈተና አይገጥምም። የሆነ አመት ላይ ግን መጽሐፍም ቾክም ምናምን ያጣንበት ጊዜ ነበረ። እንደዚህ አይነት ፈተናዎች አሉ። ግን በቃ ቢያንስ ከራስህ ራሱ የምትችለውን አድርገህ ምናምን ማድረግ ነው ዋናው ነገር፣ እና የውስጥ ፍላጎት ነው። እና ምንም ፈተና ምናምን የሚገድበው ነገር አይደለም። እዚህ ጋር በዚህ አጋጣሚ ማስተላለፍ የምፈልገው መልእክት መመሰለ በተለይ ለዩኒቨርሲቲ ተማሪዎች፣ ለኮሌጅ የቴክኒክ ምናምን ተማሪዎችም እንዲሁም የ12ኛ ክፍል መልቀቂያ ፈተና ተፈትነው በረፍት ላይ ላሉ ተማሪዎች በዚህ አጋጣሚ በቃ ፍሪ ናቸው፣ ጊዜያቸውን ተጠቅመው ምናምን ትክክለኛ በቃ ከነሱ የሚጠበቀውን ነገር ለታናናሾቻቸው፣ ለወንድሞቻቸው፣ ለእህቶቻቸው እንዲሁም ለቤተሰብ፣ ለማህበረሰቡ በቃ ምንም አይነት ጊዜ ሳያጠፉ አገልግሎት በበጎ አድራጎቱ እንዲሳተፉ። ስሜ ባይ ሽብሩ እባላለሁ። የአምቦ ዩኒቨርሲቲ የሁለተኛ ዓመት የኢንጂነሪንግ ተማሪ ነኝ። በጎ አድራጎት ማለት ሰዎቹ ክፍያ ሳይከፈላቸው በራሳቸው ሞራልና ተነሳሽነት ያደርጉት የሚገባ ትልቅ የሆነ ሞራላዊ የሆነ አስተዋጽኦ ስለሆነ እኔም ለዚህኛው እጩ ተወዳድሬ በጎ አድራጎት እንድሰራ ስለተመረጥ ደስ ብሎኛል። ሌላው ነገር ምንድን ነው፣ በበጎ አድራጎት ስራ ላይ የሚያስፈልጉ ብዙ ነገሮች አሉ። እንዲሁ ዝም ብለህ በጎ አድራጎት ስራ ብለህ ብትሰደው ያ ሰው በሞራል ስለሚሰራው ሞራሊ ድጋፍ ሊኖር ይገባል። አለስ ዝም ብለህ ስራ ምናምን ትለው ከሆነ ፔመንት የሌለው ነገር መቼም ሞራል ካልሰጠው ፔመንት ከሌለው ሁለቱ አብሮ ማይ ነገር ስለሆነ መስራት አይቻልምና አንድ ሰው በመጀመሪያ ወደ በጎ አድራጎት ሲመጣ ያሉ ሙሉ ሁኔታዎች፣ ምቹ ሁኔታዎች ተስተካክለው ሊጠብቁት ይገባል ማለት ነው። አሁን ብዙ ጊዜ እኛ ላይ እንግዲህ የክረምት ተማሪዎች በጎ አድራጎት ለመስራት ስንመጣ የሚያጋጥሙ ብዙ ችግሮች ምንድን ነው? እኔ አጋጣሚ ሆኖ እዚህ በአምባ አምና ላይ ዘንድሮ ሁለተኛ ቤት ማለት ነው እዚህ ከተማ ውስጥ ነው የነበርኩት። እዚህ እሰራለሁ ብዬ በከተማ ዙሪያ የመሰብሰቡት ና ችግኝ ተከላ ላይ ለመሳተፍ ስንሄድ ምንድን ነው የጠበቀን ነገር? በጣም ጫካ ነው። ችግኝ ሊተከልበት ነው እዛ ቦታ ላይ የወሰዱ ነገር ግን ጫካው ኢቭን የሶስት ቀን የአራት ቀን ስራ ይወስዳል ማለት ነው ያ ጫካ። በዛ ላይ ቆሻሻዎች ሁላ ተጥለውበታል፣ ሽንት ቤቶች አሉ። ያ ሁሉ ባለበት ሁኔታ ችግኝ ተከላ ኑ ስትባል ያ ነገር በእርግጠኛነት አንድ ሰራተኛ 100 ብር ወይ 150 ብር ተከፍሎት እንኳን እዛ ጋር ችግኝ ተከል ብትለው ብሩን ትቶት ይሄዳል። አይደለምስ በበጎ ነው ማለት ነው። እና ይሄ ነገር ምን ነው መደረግ ያለበት? ተማሪዎች ከመምጣታቸው በፊት ወደ በጎ ስራ ከመስራታቸው በፊት ሊሰራበት የታሰበ ቦታ ምቹ ሁኔታው ማረጋገጥ መቻል አለበት። ያ ቦታ ቆሻሻ ቢያንስ ከሶስት ወር በፊት እንዳይደፋበት ተደርጎ አረሞች ቢያንስ አንዴ እንኳን ታርሶ ምናምን ተቆፍሮ ምቹ ፋሲሊቲ ቢመጣ ችግኝ አክሰሱ ብሎ መጠነኛ ተክለን ብቻ መሄድ ነው ይኖርብን የሚገባ እንጂ ያን ጫካ መመንጠር ማረስ ይሄ የኛ ስራ አይደለም። በቃ ቦታው ተመቻችቷል፣ መጠን ችግኙ ተክለን በቀጣይ ደግሞ የምንኮተኩትበትን ፕሮግራም አዘጋጅተን መሄድ ነው ያለብን። እሱኛው ነገር ሊሰራ ይገባል። ሌላ ጉዳይ ደግሞ በገጠራማ ቦታዎች የሚሰሩት ጓደኞች እዛ በሚሰሩበት ሰዓት ምንድነው የሚገጥማቸው? በተለይ ትምህርት ላይ ነው አብዛኛው ልጆች የሚሰሩና ትምህርት ላይ በሚሰሩበት ሰዓት ምንድን ነው ማህበረሰቡ የክረምት ትምህርትን አስፈላጊነትና ክረምት ትምህርት መማራቸው ምን ያህል ጠቀሜታ እንዳለው ምንም ግንዛቤ የለው ተማሪውም እንዲሁ ማለት ነው። ይህ ሁኔታ ከመሆኑ በፊት መጀመሪያ ላይ ለማህበረሰቡ እውቅና መደረግ አለበት። ባላቶች አሉ። በነዛ ባሎቶች ቅዳሜ እሁድ እንዲሁም ሚካኤል ማርያም እያልን በምንጠራቸው በእነሱ መጥተው ቢማሩ ውጤታማ ይሆናሉ ማለት ነው። ደግሞ ማንም ሰው የሚያምነው አንድ ተማሪ በፍሪደም መጠየቅም መማርም ይህ አጠናን ዘዴም የሚማረው ከጓደኛው ወይም ከእኛ ሲማር እኛ ስናስተምረው እንዴት ስነ ዘዴው ራሱ ይገባዋል እና ያኛውን ነገር ስለሚያደርግ እሱ ሁኔታዎች መማለት መቻል አለባቸው። ሌላው በጎ አድራጎት ማለት እኛ እንዲህ እንደቀላሉ የምናወራው ሆኖ ግን ከሰራው በኋላ ትልቅ የሆነ ሳትስፋክሽን ያለው በተለይ እኔ ትልቅ ሳትስፋክሽን ያየሁት ነገር ምንድን ነው የደካማ ቤቶችን መጠገብ ማለት ነው። ዝናብ የሚሄድባቸው ዘመድ ወይም ጎረቤት አጣው ብዙ ደካማዎች የእኛ እናት አባቶች የሚንገላቱት እኛ ግን በአንድ ሰዓት ባልሞላ ሰዓት ውስጥ አጠናቀን ሰርተን የምንመጣበት ይሄ ትልቅ ስራ ለእኛ ቀላል ለተሰራላቸው ግን እጅግ በጣም ከባድ ስራ ማለት ነው።
እሱ ነገር እየሰራ በመሆኑ እኔ በጣም ደስ ይለኛል፣ ኩራትም ይሰማኛል።